የአፋር ክልልና የተፈናቃዮች ቁጥር ሰሜን ኢትዮጵያና የሰብአዊ ትስስር ህዋትና የአርሶ አደሩ ማሳ ቻይናና ኢትዮጵያ ሱዳንና የጸጥታ ኃይሎች ከጄይሉ 45 ጋር ሙስጠፋ መሐመድ በአፍሪካ የተበራከተ የመጣው የርስ በርስ ጦርነት ዜጎች ላይ የሚያደርሰው የረሃብና የስደት ታሪክ ዛሬም መቆም አለመቻሉ ለብዙዎቻችን ያልተፈታ እንቆቅልሽ ሆኗል። በቅርቡ በጎረቤት ሀገር ሱዳን የተከሰተው መፈንቅለ መንግስት ደግሞ ለበርካቶች ሞትና ላልተረጋጋ ኑሮ መንስኤ እንደሆነ ሁሉ በሀገራችን ኢትዮጵያ ያለው ጦርነትም አፋጣኝ መቋጫ ካልተበጀለት ዘላቂ ለሆነ ችግር መዳረጉ አይቀርምና የሚመለከታቸው ሁሉ ወደ ሰላም የሚመጣበት መንገድ ሊቀይሱ ይገባል እንላለን። የዛሬው ጄሎ 45 የለቱ መልእክት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 ጀምሯል። በአፍሪካ የተበራከተ የመጣው የርስ በርስ ጦርነት ዜጎች ላይ የሚያደርሰው የረሃብና የስደት ታሪክ ዛሬም መቆም አለመቻሉ ለብዙዎቻችን ያልተፈታ እንቆቅልሽ ሆኗል። በቅርቡ በጎረቤት ሀገር ሱዳን የተከሰተው መፈንቅለ መንግስት ደግሞ ለበርካቶች ሞትና ላልተረጋጋ ኑሮ መንስኤ እንደሆነ ሁሉ በሀገራችን ኢትዮጵያ ያለው ጦርነትም አፋጣኝ መቋጫ ካልተበጀለት ዘላቂ ለሆነ ችግር መዳረጉ አይቀርምና የሚመለከታቸው ሁሉ ወደ ሰላም የሚመጣበት መንገድ ሊቀይሱ ይገባል እንላለን። የዛሬው ጄሎ 45 የለቱ መልእክት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን በዛሬው ጄሎ 45 የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። በቅድሚያ ግን የሀገር ውስጥ ዜናዎቻችንን እናስቀድማለን። በአፋር ክልል ጭፍራ ከተማ ያለውን ውጊያ ተከትሎ የተፈናቃዮች ቁጥር ተበራክቷል። ይህንን አስመልክቶ የአፋር ክልል አደጋ መከላከልና መቆጣጠር ጽህፈት ቤት ቅድመ ማስጠንቀቂያና ምላሽ ባለሙያ የሆኑት አቶ ማሂር አሊ ጋር የስልክ ቆይታ አድርገናል። ፈቲያኗር ዝርዝር አላት። ከትግራይ ክልል ጋር በሚዋሰነው የአፋር ክልል የህወሓት ኃይሎች ወደ ክልሉ መግፋታቸውን ተከትሎ እየተካሄደ በሚገኘው ውጊያ የተፈናቃዮች ቁጥር መበራከቱን የአፋር ክልል አደጋ መከላከልና መቆጣጠር ጽህፈት ቤት ቅድመ ማስጠንቀቂያና ምላሽ ባለሙያ የሆኑት አቶ ማሂር አሊ ነግረውናል። በአሁኑ ጊዜ በክልሉ ጭፍራ ከተማ ውጊያ ተባብሶ ከቀጠለ 9 ቀናትንም አስቆጥሯል። ማለት አሁን ተፈናቃዮቹ ከዚህ በፊት አሁን በጭፍራ በኩል የነበረው እንትን በየቀኑ በጭፍራ በኩል በማገርሸቱ ጦርነቱ በርካታ ሰዎች ተፈናቅሏል። አሁን ባለው ሁኔታ እነዚህን ተፈናቃዮች አሁን በጭፍራ በኩልም ብቻ ሳይሆን በመጋሌ በራህሌ ላይ ያሉ አበዓላ፣ እንደዚሁም የተወሰነ ቦርደር የሚቀርሱ ቦታዎች የተፈናቀሉ ሰዎች የሚገኙ ነው። ነገር ግን አብዛኛውን እንትን የሚይዘው የበራህሌ ከጭፍራ የተፈናቀሉ ሰዎች ቁጥር ቀን በቀን እየጨመረ ነው። ከዚህም ጋር ተያይዘው ቦታ ተለይቶላቸው በመንግስት በኩል ተፈናቃዮች እነዚህ የጭፍራ ተፈናቃዮች ያሉበት ቦታ አለ። ለእነዚህም በመንግስት በኩል ወይም ደግሞ ከክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት አስቸኳይ ምግብ እና ምግብነት ያልሆኑና እንደዚሁም የውሃ እና የጤና ነክ የሆኑ ነገራቶች ለጤና ቢሮና ምግብና ምግብነት ያልሆኑት ግን ከክልሉ አደጋ መከላከል በኩል እየቀረበ ያለበት ሁኔታ ነው ያለው። ነገር ግን በየቀኑ ሰዎች ከመጨመር ጋር ተያይዞ በቂ የሆነ ባንልም ከመንግስት በኩል አስፈላጊውን ድጋፍ ብሎ እየተደረገ ያለበት ሁኔታ ነው። ከዚህም ጎን ለጎን አደጋ መከላከል በኩል ክልሉ የሚሰሩ በጎ የዓለም አቀፍ ለጋሽ ድርጅቶችን እያስተባበርን እነሱም አስቸኳይ ምላሽ እንዲሰጡ እያደረግን ያለንበት ሁኔታ ነው ያለው ማለት ነው። ጭፍራ በተባለችው ከተማ በርካታ አካባቢዎች በእሳት መውደማቸውም የተገለጸ ሲሆን በዚያውም ከተማ ወደ 3 ቀበሌዎች በመያዛቸው የተፈናቃዮች ቁጥር ተበራክቷል። ማህበረሰቡ አርብቶ አደር እንደመሆኑ መጠን አካባቢውን ለቆ ሲሄድ መልሶ ከመቋቋም ጋር በተያያዘ ላነሳንላቸው ጥያቄ አቶ ማሂር እንዲህ ምላሽ ሰጥተውናል። በእሱ ጋር ተያይዞ ከዚህ ከትግራይ ክልል ጋር ጦርነቱ ከጀመረበት አንስቶ ስፔሻሊ ሁለት ዞኖች ላይ ከፍተኛ የሆነ ጉዳት ሰዎች ለጉዳት የተዳረጉበት ሁኔታ ነው ያለው። ይህም አንደኛ በኪልበት ረሶ የምለው ወይም በሰሜን በኩል የሚቀረው ዞን ነው። ሌላኛው ደግሞ ፈንቲ ረሶ የምንለው በመካከለኛው ዞን የምንለው አለ። ፈንቲ ረሶ 4 ወረዳ 5 ወረዳው አካባቢ በእነዚህ ትግራይ ቦርደር የሚቀሩ ወረዳዎች ከትግራይ ጋር ነበር አብዛኛው
ነው ሊንክ የነበረው አብዛኛው ከባንክ አንስቶ ኤሌክትሪክ ካንስ እንደዚሁም ከኤስካል ሆስፒታሎች ጋር ተያይዞ እንደዚሁም ገበያ ተሰር ጋር ተያይዞ የጦርነት ተጀመረበት አንስቶ ትልቅ ከፍተኛ የሆነ ጉዳት ላይ የደረሰበት ሁኔታ ነው ያለው። ምክንያቱም ይሄ ሁሉ አክሰስ የቆመበት ሁኔታ ስላለ ማለት ነው። ገበያ የለም፣ ሰዎቹም ለጉዳት የተዳረጉበት ሁኔታ ነው ያለው። እንደዚሁም ደግሞ ተፈናቃዮችም አጠቃላይ ሰርጎ ገብቶ ደግሞ ሰዎችን ያፈናቀሉበት ሁኔታም ነበረ። ሰዎች በከፍተኛ ሁኔታ ውስጥ ወይም ጉዳት ውስጥ የሚገኙበት ሁኔታ ነው ያለው። ነገር ግን ይህንንም የክልሉ አደጋ መከላከል ከሚመለከታቸው አካላት ጋር እየሰራ ያለበት ሁኔታ ነው። ለእነዚህ ሰዎች ከምግብ አንስቶ አቶ ማሄር አክለውም የክልሉ ማህበረሰብ አርብቶ አደር እንደመሆኑ መጠን በሱ ደረጃ መልሶ ለማቋቋም እየተሰራ መሆኑን ገልጸዋል። የነበራቸውን እያንዳንዱም የእንስሳት አቅርቦት እንደሚቀርብላቸውና ወደ ቀድሞ ሁኔታ ለመመለስ እየተሰራ እንደሚገኝም ገልጸዋል። መጠለያም ደው ምግብም ከዓለም ምግብ ፕሮግራም ጋር የተደረገ ስምምነት አለ። ለእነዚህ ሰዎች የምግብ የማቅረብ ስራው ተጀምሯል በሁለቱም ዞኖች ላይ። ሌሎች ደግሞ እንደዚሁም ለጋሽ ድሮች ደግሞ የራሳቸውን እንትን ወስደው ኃላፊነት ወስደው ደግሞ የሚመለከተው ከውሃ አንጻር እንደዚሁም ከመጠለያና ቁሳቁስ ከጤናም አስቸኳይ ምላሽ ማስተባበሪያ ማዕከሉ እያስተባበር ከፌዴራል ጋርም ደግሞ ሊንክ ሆኖ ወይም ደግሞ አስፈላጊውን መረጃ እናንትን እያቀረብ እነዚህ ሰዎች አስቸኳይ ምላሽ የሚሰጥበት ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው። ነገር ግን የቀን በቀን የተፈናቀሉ ከዚህ በፊት የነበሩ ተፈናቃዮች አሉ። እነሱም ወደ ቦታቸው ከመመለስ ጋር ተያይዞ እንደገና ደግሞ ወደ ጭፍራ ያገረሻበትና አዲስ ተፈናቃዮችም ደግሞ ያለበት ሁኔታ አለ። እንደገና ደግሞ መሰረትና ሀውቶች እንዳለ ወድመዋል። አጠቃላይ የእነዚህም ለማቋቋም ደግሞ ከክልሉ በኩል ከፌዴራል ከክልል ምክትል መስሪያ ቤቶች እንደዚሁም ከነጋሽ ድርጅቶችና ይህን ጋር በመተባበር የተሰራ የዳሜጅ ወይም ደግሞ የውድመትና የጠፋውን በእያንዳንዱ ሴክተር ላይ ምንድን ነው አስፈላጊውና ለእነዚህ መልሶ ማቋቋም ምን ያስፈልጋል የሚለውን ሪፖርት አሰስመንት ተሰርቶ ጥናት ተሰርቶ እሱንም ለሚመለከታቸው አካላቶች ያሰራጭንበትና የራሳቸውን የሚመለከተው በእያንዳንዱ ሴክተር የሚመለከታቸው አካላት የሚመለከታቸው አካላቶች ከፌዴራል ምን ይጠበቃል፣ ከክልሉ እንደዚሁም ከለጋሽ ድርጅቶች ደግሞ ምን ይጠብቃል ተብሎ ይህንንም በመለየት እነዚህን መልሶ የማቋቋም ስራም ጎን ለጎን እንዲሰራ እያደረገ ያለበት ሁኔታ ነው ያለው ማለት ነው። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው ሰሜን ኢትዮጵያ ባሉ አካባቢዎች ያለው ጦርነት በተመለከተ ማብራሪያ እንዲሰጡ የኢትዮጵያ ዜጎች ለማኅበራዊ ፍትህ ዜማ ፓርቲ የምክር ቤት አባላት ጠየቁ። መሐመድ ንጉሥ አብዱ ተጨማሪ አለው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው ሰሜን ኢትዮጵያ ባሉ አካባቢዎች ያለው ጦርነት በተመለከተ ማብራሪያ እንዲሰጡ የኢትዮጵያ ዜጎች ለማኅበራዊ ፍትህ ዜማ ፓርቲ የምክር ቤት አባላት ጠይቀዋል። መንግስት አንድ ዓመት ሊሞላው የተቃረበው ጦርነት በምን ያህል ጊዜ አጠናቆ ዜጎች ወደ መደበኛ ኑሯቸው እንዲመለሱ ለማድረግ ያለው እቅድ የጠየቁት አራት አባላት ናቸው። እነዚህና ሌሎች ተያያዥ ጥያቄዎችን ለምክር ቤቱ አፈ ጉባኤ ያቀረቡት የአዲሱ ምክር ቤት እንደራሴዎችም የሆኑት አራት የዜማ ፓርቲ አባላት ሲሆኑ ከጉዳዩ አስቸኳይነት አንጻር ሌሎች አባላትን ለማካተት እንዳልቻሉ ከደብዳቤው ጸሐፊዎች አንዱ ዶክተር አብርሃም ደስታም ተናግረዋል። በሀገሪቱ ህልውና ላይ አደጋን ጋርጧል ያሉት ጦርነትም በዘላቂነት እንዲቋጭ እንዲሁም በጦርነቱ የተጎዱ ነዋሪዎችን መልሶ ለማቋቋም መንግስት እያከናወነ ያለው ተግባርና እቅዱን ጠቅላይ ሚኒስትሩ እንዲያብራሩ በደብዳቤያቸው ጠይቀዋል። የምክር ቤት አባላቱ መንግስት ሰራዊቱን ከትግራይ ክልል ካስወጣ በኋላ ጦርነቱ ወደ ሌሎች ክልሎች በመስፋፋቱ በትግራይ ክልል ከነበረው የዜጎች ሰላም ማጣት በተጨማሪም በአማራና በአፋር ክልል ዜጎች እንዲሞቱ እንዲፈናቀሉና መሰረተ ልማቶች እንዲወድሙ ምክንያት ሆኗል ብለዋል። እንደራሴዎቹ ለምክር ቤቱ በጻፉት ደብዳቤ ላይ ህዝቡ መንግስት ህወሓት የደቀነውን አደጋ በማያዳግም ሁኔታ ይቀለብሳል የሚል እምነት እንዳለው ገልጾ ነገር ግን እየደረሰ ያለው ጉዳትና ውድመት እየቀነሰ አለመሆኑን በመግለጽም ጦርነቱ ከሰሜን ወሎ ወደ ደቡብ ወሎ በመስፋፋትም አደጋ እያደረሰ ነው ይላል። እየተካሄደ ያለው ጦርነት በሀገር ህልውና ላይ የተደቀነ አደጋ መሆኑን የገለጹት የዜማ አባላትም
ስለዚህም ጠቅላይ ሚኒስትሩ በመከር ቤት ቀርበው መንግስታቸው በምን ያህል ጊዜ ጦርነቱን እንዲያጠናቀቅና በግጭቱ አካባቢ የሚኖሩ ዜጎችን ወደ መደበኛ ህይወታቸው እንዲመለሱ እያከናወነ ያለው ተግባር እንዲያብራሩም ጠይቀዋል። ባለፈው አርብ ጥቅምት 12 2014 ለተወካዮች ምክር ቤት አፈጉባኤ ጽፈት ቤት የገባው ደብዳቤ ከጻፉት የዜማና የምክር ቤቱ አባላት መካከል አንዱ የሆኑት ዶክተር አብርሃም ደስታም ለቢቢሲ እንደተናገሩትም ደብዳቤው በዋናነት ትኩረት ያደረገው በጦርነቱና ጦርነቱ ባስከተለው ጉዳት ላይና በቀጣይ ጉዳዮች ላይ ነው ብለዋል። አራቱ የዜማ አባላት ብቻ ደብዳቤው ለምክር ቤቱ ቢጽፉም ከሌሎች አባላት ጋር እንደተነጋገሩበትና ጉዳዩ ጊዜ የሚሰጠው ባለመሆኑ ሌሎች ያሳያካተተም ጥያቄውን መቅረቡን ያመለከቱትም ዶክተር አብርሃም በጋራ ጉዳዮቻችን በጋራ በቀጣይ ከሌሎች እንደራሴዎች ጋር እንደሚሰሩ ደግሞ ገልጸዋል። ባለፈው አርብ ለምክር ቤቱ ጽፈት ቤት የገባው ደብዳቤም ምላሽ የተከታተሉ ስለመሆኑም የገለጹት የምክር ቤት አባሉም ምንም እንዳልተባሉና ጉዳዩም አፈጉባኤው ጋር አለመድረሱን በመግለጽም በዚህ ሳምንት አንዳች ምላሽ እናገኛለን ብለን እንጠብቃለን ሲሉ ደግሞ ተናግረዋል። በዚህ ሂደት ከህብረተሰቡና ከተፎካካሪ ፓርቲዎች የሚጠበቅ ሚና ከጦርነቱ ጋር በተያያዘ ስለሚወጡ መረጃዎች ወጥነት ለጦርነቱ ዘላቂ መፍትሄ ስለመስጠትና እንደ አይነቱ ጦርነት በድጋሚ እንዳይከሰት መንግስት እያደረገ ስላለው ጥንቃቄ ጠቅላይ ሚኒስትሩ ማብራሪያ እንዲሰጣቸው ደግሞ ጠይቀዋል። ዶክተር አብርሃም ደስታ ከባልደረቦቻቸው ጋር ሆነው ጠቅላይ ሚኒስትሩ ማብራሪያ እንዲሰጡ ያቀረቡት ጥያቄ የምክር ቤቱን ደንብ የተከተለ በመሆኑ በዚህ ሳምንት ወይም በሚቀጥለው ሳምንት አዎንታዊ ምላሽ እንደሚያገኙም አስረድተዋል። በሰሜን ኢትዮጵያ የተከሰከሰውና አንድ አመት ሊሞላው ጥቂት ቀናት የቀሩት ጦርነትን ተከትሎ ተፈጸሙ የሰብአዊ መብት ጥሰቶች አንጻር በአሜሪካ የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ የቀረበውን ውሳኔ ሐሳብ አጽድቋል። ክራም አብዱ ተጨማሪ አላት። ባለፈው አመት በሰሜን ኢትዮጵያ የተከሰከሰውና አንድ አመት ሊሞላው የተቃረበውን ጦርነት ተከትሎ በተፈጸሙ ጥቃቶችና የሰብአዊ መብቶች ጥሰት አንጻር በአሜሪካ የህዝብ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ የቀረበው የውሳኔ ሐሳብ ጸድቋል። ይህ ተሻሽሎ መቅረቡ የተነገረው የውሳኔ ሐሳብ በአገሪቱ ያለው ጦርነት መፍትሄ እንዲገኝ መንግስት ከህግ ውጪ የታሰሩ የተቃዋሚ መሪዎችንና ደጋፊዎችን፣ ተሟጋቾችንና ጋዜጠኞችን እንዲፈታና ከትጥቅ እንቅስቃሴ ውጪ ያሉ የፖለቲካ ኃይሎችን ያሳተፈ ብሔራዊ ውይይት እንዲያደርግ ይጠይቃል። በተጨማሪም የውሳኔ ሐሳቡ በኢትዮጵያ ውስጥ የተፈጠሩ ግጭቶችንና የሰብአዊ መብት ጥሰቶችን ያወገዘ ሲሆን በሰሜን ኢትዮጵያ ግጭት የሚሳተፉ ሁሉም አካላት ግጭቶችን እንዲያቆሙ፣ ሰብአዊ መብቶችን እንዲያከብሩ፣ ያልተገደበ የሰብአዊ ተደራሽነትን እንዲፈቅዱና የተፈጸሙ ጥሰቶችን በተመለከተ ከገለልተኛ መርማሪዎች ጋር እንዲተባበሩ ጥሪ አቅርቧል። ይህ ኤችአር 445 የተባለው የውሳኔ ሐሳብን ተከትሎ የካሊፎርኒያ 37ኛው ኮንግረሽናል ዲስትሪክት ተወካይና በምክር ቤቱ የውጭ ጉዳይ ኮሚቴ የአፍሪካና የዓለም ጤናና ሰብአዊ መብቶች ንዑስ ኮሚቴ ሰብሳቢ የሆኑት ካረምባስ ሐሳባቸውን አስቀምጠዋል። ውሳኔውን የመሩት ሰብሳቢዋ በብሔረሰብ በፖለቲካና በታሪክ ለተወሳሰበ ለዚህ ሁለገብ ግጭት ሰላማዊ የድርድር መፍትሄ ማየት ስለምንፈልግ ነው ብለዋል። ባስ በህዝባዊ ወያነ ሐርነት ትግራይ ወይም ህወሓት በትግራይ በሚገኘው የኢትዮጵያ መከላከያ ሰራዊት ላይ በጀመረው ጥቃት ሰራዊቱ ምላሽ መስጠቱን ጠቅሰው ግጭቱ ሌሎች ኃይሎችንም አካቶ ወደ አፋርና አማራ ክልሎች ተስፋፍቷል ብለዋል። ለውጥ ሳይደረግና በድርድር ላይ የተመሰረተ የተኩስ አቁም ስምምነት ሳይኖር ግጭቱ ወደ ሌሎች የሀገሪቱ ክፍሎች ይዘልቃል የሚል ስጋት አለኝ ብለዋል። ባለፈው መስከረም ወር ኢትዮጵያ መጓዛቸውንና ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ አካላትን ማነጋገራቸውን ገልጸዋል። ሰብአዊ ቀውሱን በሚፈታበት ጊዜ ብቸኛው መንገድ በሰላም መደራደር መሆኑን ለመግለጽ መጓዛቸውንም ጠቅሰዋል። ውይይቱ በግጭቱ ውስጥ ያሉ ሁሉም ወገኖች በሰብአዊ ጥረቶች ውስጥ ጣልቃ ገብተው ችግር ከማስከተል ባሻገር ሁከት ፈጥረዋል የሚሉ ሪፖርቶችን አረጋግጠዋል ብለዋል። የኤችአር 445 የውሳኔ ሐሳብ በኢትዮጵያ ያለው ሁከት እንዲቆምና በመከላከያ ሰራዊት መራሹ ኃይሎችና በህወሓት ኃይሎች መካከል በአስቸኳይ የተኩስ አቁም እንዲቆም ይጠይቃል ሲሉ ገልጸዋል። በጅምላ ግድያ፣ ጾታዊና ጾታን መሰረት ያደረጉ ጥቃቶችን እንዲሁም የሰብአዊ እርዳታ መዝረፍን ጨምሮ እጅግ በጣም ብዙ በደሎችንና አሰቃቂ ድርጊቶችን የሚፈጽሙትን የሁለቱም ወገን ወታደሮችን፣ አማጽያንና ሌሎች ተዋናዮችን ያወግዛል። የኢትዮጵያ መንግስት ገለልተኛና ግልጽ ምርመራ እንዲደረግ እንዲተባበር አጥብቆ ይጠይቃል ብለዋል። ከዚህ በተጨማሪ የኢትዮጵያ መንግስትና የኤርትራ መንግስት የኤርትራ መከላከያ ሰራዊት ከኢትዮጵያ ሙሉ ለሙሉ ለመውጣት የገቡትን ቃል እንዲፈጽም ጥሪ አቅርበዋል። ህወሓትም የህጻናት ወታደሮችን መጠቀሙን ማቆም፣ ኃይሉን ከአማራ ክልል ማስወጣትና ከታጣቂው የኦሮሞ ነጻ አውጪ ጦር ሸኔ ጋር ያለውን ጥምረት ማቆም አለበት ብለዋል። የውሳኔ ሐሳቡ የተፈናቀሉትንና በረሃብ አፋፍ ውስጥ የሚገኙትን ግማሽ ሚሊዮን የሚገመቱ ዜጎችን ስቃይ ለማስታገስ የሰብአዊ እርዳታ ሰጭ ሰራተኞችንና
የእርዳታ ቁሳቁሶችን በአስቸኳይና ያለ ገደብ እንዲደርሱ ጠይቋል። በተጨማሪም በመከላከያ ሰራዊት በቀን ቢያንስ 100 የጭነት መኪናዎችን ወደ ትግራይ መላክ አለበት። የህወሓት መራሹ ኃይሎች ጦርነቱን ለማስቀጠል የጭነት መኪናዎችን ወይም የእርዳታ እቃዎችን ሊዘርፉ አይገባም። ተጨማሪ እርዳታ ይዘው ወደ ሰሜን ኢትዮጵያ እንዲመለሱም ሁሉም የእርዳታ መጓጓዣ መኪናዎች እንዲገቡና እንዲወጡ ማረጋገጥ አለባቸው ብለዋል። ኢትዮጵያውያን ዲያስፖራዎችም ሁሉም ባለድርሻ አካላት ለተኩስ አቁምና ለሰላም ድርድር አስተዋጽኦ ማድረግ አለባቸው ብለዋል። ለዚህ ግጭት ወታደራዊ መፍትሄም የለም ብዬ አምናለሁ። ሀገሪቱ ካለ ብሔራዊ ውይይት የባሰ ችግር እንደሚገጥማት አስባለሁ። በተጨማሪም ኢትዮጵያ ከባይደን አስተዳደር የሚመጣ ማዕቀብ ስጋት መሆኗን እንዲሁም ሁከቱ ከቀጠለ በአጓ ተሳታፊነት ልትወጣ እንደምትችል አሳስቦኛል። ይህ ግጭትና የሰብአዊ ቀውስ ውጤት ኢትዮጵያ የአህጉሩ ምሰሶ ሆና መቀጠል አቅሟን እየሸረሸረ በመሆኑ መቀየር አለብን ብለዋል። ምዕራባውያን መቃብር የገባውን ቡድን አውጥተው የሽብር ተግባሩ እንዲቀጥል አድርገውታል ሲሉ የደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስ መምህር ዶክተር መኳንንት አለኝ ገለጹ። ክራም አብዱ ተጨማሪ አላት። ምዕራባውያን ስልጣን ለቆ ወደ አንድ ምሽግ የገባን ህወሓት መልሶ እንዲያንሰራራ፣ ጥያቄዎችን እንዲያነሳ፣ ሀገር እንዲበጠብጥና ብቻውን ምርጫ እንዲያካሄድ ድጋፍና ይሁንታ ሰጥተዋል ሲሉ በደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስ መምህር ዶክተር መኳንንት አለኸኝ ገለጹ። ዶክተር መኳንንት አለኸኝ እንደገለጹት የህወሓት መንግስት ከጅምሩ ወደ ስልጣን እንዲመጣ ድጋፍና ይሁንታ የሰጡት ምዕራባውያን ስልጣን ለቆ ወደ አንድ ምሽግ የገባን ቡድን መልሶ እንዲያንሰራራ፣ ጥያቄዎችን እንዲያነሳ፣ ሀገር እንዲበጠብጥ፣ ብቻውን ምርጫ እንዳካሄድ በማናለብኝነት የፈለገውን እንዲያደርግ ድጋፍና ይሁንታ ሰጥተዋል። ጥቅምት 24 ቀን 2013 በሰሜን እዝ ላይ በከፈተው ጦርነት ምክንያት በተወሰደበት እርምጃ ወደ መቃብር ወርዶ የነበረውን ቡድን ምዕራባውያን ባደረጉለት እገዛ ዛሬ በአማራና በአፋር ክልሎች ንጹሐንን እየፈጀ ይገኛል። በምስራቅ አፍሪካ ቀንድ በተፈጠረው የኢትዮጵያ ኤርትራና ሶማሊያ ግንኙነት ምክንያት ምዕራባውያን የራሳቸውን ጥቅም ለማስከበር እንቅፋት ይሆናሉ በሚል ጫናዎችን እያደረጉ መሆኑን የጠቀሙት መምህሩ ይህንን ለመግታት አዲስ የተመሰረተው መንግስት የበለጠ ለውስጥ አንድነት ቅድሚያ ሰጥቶ ሊሰራ ይገባል። መንግስት በምርጫ ያገኘውን ተቀባይነት በህዝባዊና ሞራላዊ ተቀባይነት አጠናክሮ መልካም ስራዎችን ማጎልበት ይገባዋል ብለዋል። በተያያዘ ዜናም የምዕራባውያን ሀገራት ጣልቃ ገብነት በኢትዮጵያ በፖለቲካ በኢኮኖሚ ራሷን እንዳትችል ለማድረግ መሆኑን የምጣኔ ሀብት ባለሙያና መምህሩ ፋንታውን ዋቄ ተናግረዋል። መምህር ፋንታውን የምዕራባውያን ሀገራት በኢትዮጵያና በአፍሪካ ሀገራት የሚያሳድሩት ጫናና ጣልቃ ገብነት ሀገራቱ በፖለቲካ በኢኮኖሚ እንዳያድጉና ራሳቸውን እንዳይችሉ ለማድረግ ነው ሲሉ ተናግረው ሀገራቱ በኢኮኖሚ በፖለቲካ ሲዳከሙ የተፈጥሮ ሀብቶችን እንዳሻቸው ለማጋዝ ይመቻቸዋል ሲሉ ተናግረዋል። መምህር ፋንታውን እንደገለጹት የምዕራባውያን ሀገራት በኢትዮጵያ ጉዳይ ጣልቃ ገብነት የመጣው ቀድሞውኑ ኢትዮጵያ በአፍሪካ የባሪያ ንግድና ቅኝ መግዛትን የመከተች ብቸኛዋ አፍሪካዊት ሀገር በመሆኗ በጦርነት ያጡትን ድል በኢኮኖሚ ለማንበርከክ ጥረት በማድረግ ላይ መሆናቸውን ተናግረዋል። በእርዳታ ስም በጉዳዮቻችን እንደፈለጉ ለመግባትና ተላላኪ መንግስት ለማስቀመጥ ሌት ተቀን እየሰሩ መሆኑንም ገልጸዋል። ውድ ተመልካቾቻችን እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። ሀገሬ በምትፈልገኝ ግዳጅ ሁሉ በመሰለፍ የበኩሌን እወጣለሁ በማለት የ58 ዓመቱ ዘማች አቶ ጥበበ ተናገሩ። አመን ኑራሊ ተጨማሪ ነው። በአውደ ውጊያ ወሎ አልሞ ተኳሽ መሆናቸው የሚያውቁላቸው ይመሰክራሉ። ብርታትና ወኔያቸው ከአፍላ ወጣቶች ጋር እኩል እንዲሰለፉም አድርጓቸዋል። በጋሽና ግንባር ከመከላከያ ሰራዊት ጋር በቅንጅት በሚካሄደው ዘመቻ ለሀገር ህልውና ተሰልፈዋል። አቶ ጥበበ አስራደ ይባላሉ። እድሜ የጦር ወሎ ግዳጅ ከመፈጸም አያግደኝም የሚሉት እኚህ አባት 58 ዓመታቸው እንደሆነም ይገልጻሉ። በዚህ እድሜ ለሀገሬ ብዬ ነው የወጣሁት። አገሬ በምትፈልገኝ ግዳጅ ሁሉ በመሰለፍ የበኩሌን ለመወጣት ተገኝቻለሁም ብለዋል። ከቤቴ ሲወጣ በአካባቢው ማህበረሰብ በድል ተመለስ ተብዬ ነው የተሸኘሁት። የአካባቢው አስተዳደርም ህዝብን በማስተባበር ሰብሌን እንዲሸክፍልኝ ተነጋግሬያለሁ። በዚህ ረገድ ማህበረሰብ ሰብሌን ከመሰብሰብ ባለፈ ቤተሰቤንም በየወቅቱ እየጠየቀ እንደሚንከባከብ ቃል ገብቶልኛል ብለዋል። ከዚህ በኋላ አላማዬ ሁሉ ታሪካችንን ሊያጠፋ የመጣው ወራሪ ቡድን ታግሎ ማሸነፍ ላይ ያተኮረ ነው ብለዋል። ኢትዮጵያ በአሸባሪው ህወሓት ይዞታ ስር ያሉ ወታደራዊ ስፍራዎችን እንጂ ዜጎቿ የሆኑትን የትግራይ ክልል ነዋሪዎች በአየር አትደበድብም ሲሉ የአሜሪካው የፖለቲካ ተንታኝ አንድሪው ኮሪብኮ ገለጹ። ሟምን ንጉስ አብዱ ተጨማሪ አለው።
ኢትዮጵያ ባሸባሪው ህዋት ይዞታ ስር ያሉ የወታደራዊ ስፍራዎችን እንጂ ዜጎቿ የሆኑትን የትግራይ ክልል ነዋሪዎች ባየራት ደበደብም ሲሉ አሜሪካዊ ፖለቲካ ተንታኝ አንድሪው ገልጸዋል። መስረታቸውን በሩሲያ ሞስኮ አድርገው በአሜሪካ ቀጠናው የፖለቲካ አካሄድና የአፍሪካ ቀንድ ቅስቀሳ ላይ ጥልቅ ትንታኔዎችን የሚሰጡት ጸሐፊው የኢትዮጵያ አየር ኃይል የሽብር ቡድኑን ኢላማ ያደረጉ የአየር ድብደባዎችን በተከታታይ መፈጸሙን አስተውሰው የምዕራባውያን መገናኛ ብዙሃን ድርጊቱን ስሜት በሚቀሰቅስና በተደጋጋሚ ትችቶች ሲዘግቡት እንደነበረም አንስተዋል። ይህም ሰባዊ መብት በሚል ሽፋን የውጭ ሀገራት በመገናኛ ብዙሃኖቻቸው የተሽዋረረ ዘገባ ታግዘው ጣልቃ ለመግባትና ተደራራቢ ማቀቦችን ለመጣል የሚሄዱበት ስልት መሆኑን የኢትዮጵያ መንግስት እንደሚረዳውም ያነሳሉ። መከላከያ ህዝቡን እንደደበደበ አድርጎ በሐሰት መረጃ የማራገቡን የሽብር ቡድን ደጋፊዎችም ሰሞነኛ ጉዳይ ከሊቢያው ጦርነት ጋር በማነጻጸር የመሰሉ የሴራ ትንተናና ሐሰተኛ ዘገባ በአሜሪካ መራሹ የሊቢያና የሶሪያ ጦርነቶች ወቅትም የነበረ ነው ይላሉ ጸሐፊው። አሜሪካዊ ጸሐፊ ኢትዮጵያ የራሷን ዜጎች በቦምብ አትደበድብም በሚል ርዕስ ያወጡትና በበርካታ ገጾችም የተጋራው ሀተታ ይቀጥልና ይህ ስልት የፌዴራሉ መንግስት በትግራይ የዘር ጭፍጨፋ ፈጽሟል ለሚለው የፈጠራ ትርክት ማራገቢያ እንደዋለም ይጠቅሳሉ። የዚህ ሴራ ዋና ግብ ደግሞ የሽብር ቡድኑ የዘር ፍጅት በሚል ሽፋን ዓለም አቀፍ ድጋፍን ለማግኘትና ኢትዮጵያ ላይ ከፍተኛ ጫና ሳርፎ ወደ ድርድር የመምጣትና እየተወሰደበት ያለው የጸረ ማጥቃት እርምጃ ማስቆም ነው ሲሉም የፖለቲካ ተንታኙ አንድሪውም ግልጽ ያደርጋሉ። ይሁንና የኢትዮጵያ ፌዴራል መንግስት በግዛቱ ውስጥም የጸረ ሽብር ጥቃት መፈጸም የሚያስችለውን ዓለም አቀፍ ህጋዊ መብት እንዳለው መታወቅ አለበት ሲሉም ያክላሉ። ሶስት አስርታት ሀገራት ሲዘውር የነበረው የሽብር ቡድኑ ህወሓት በጥቅምት 24 2013 መከላከያ ሰራዊትን በማጥቃት ሀገሪቱን ቀውስ ውስጥ ማስገባቱን የሚያስታውሱት ጸሐፊውም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በትዕግስት ሰኔ ላይ የተኩስ አቁምን በመወሰን የሰላም እድልን ቢሰጥም የሽብር ቡድኑ ግን ለመጠቀም ፍላጎት አለማሳየቱ ደግሞ ያስታውሳሉ። የሽብር ቡድኑ አማራና አፋር ክልሎችን ሲወር እንዳወራው ደግሞ አዲስ አበባ የመግባት እቅዱ እንዳሰበው አልሆነለትም የሚሉት የፖለቲካ ተንታኙ የሙሰኞች የተባበሩት መንግስታት ባለስልጣናትና የአሜሪካ ጫና በኢትዮጵያ እውነት ላይ ያመጣው ለውጥም አለመኖሩ ደግሞ ያስረዳሉ። በመንግስት በአሸባሪነት የተፈረጀው ህወሓት ቡድን ጥቂት በቆየባቸው ቀናት የደቡብ ጎንደር ዞኖች አርሶ አደር ማሳ ማውደሙ ይታወሳል። ወራሪው ኃይል ያወደመውን ማሳ ለማካካስ ርብ ግድብን በመጠቀም የመስኖ ስራዎችን መስራት እንደሚያስፈልግ ተገለጸ። አመኑ ራሊ ተጨማሪ አለ። አሸባሪው የህወሓት ቡድን ጥቂት ቀናት በቆየባቸው የደቡብ ጎንደር ዞኖች የአርሶ አደሮችን ማሳ ማበላሸቱንና የጦርነት አውድማ ማድረጉ የሚታወስ ነው። ወራሪው ቡድን ያደረሰው የሰብል ጉዳት ለማካካስ ርብ ግድብ በመጠቀም የመስኖ ስራዎች እንደሚከናወኑ ዞኑ ይፋ አድርጓል። የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ አዲስ ተፈራ ለኢትዮጵያ ዜና አገልግሎት እንደተናገሩት ወራሪው ቡድን በሰብል ላይ ያደረሰው ጉዳት ለማካካስ የርብ ግድብን ውሃ በመሳብ ለመስኖ ምርት ጥቅም ላይ ለማዋል ዝግጅት ተደርጓል ብለዋል። ለዚህም 80 ሄክታር ማልማት የሚችሉ ከፍተኛ ጉልበት ያላቸው 26 የውሃ መሳቢያ ሞተሮች ተዘጋጅተዋል። ከዚህ በተጨማሪ በአርሶ አደሩ እጅ ያሉ 8000 አነስተኛ ውሃ መሳቢያ ሞተሮች ጥቅም ላይ ይውላሉ ብለዋል። በቆላማ አካባቢዎች መስኖ መጀመሩንና በአብዛኛው አደጋና ወይና ደጋ አካባቢ የደረሱ ሰብሎች በመሰብሰብ ለመስኖ ስራ ዝግጅት እየተደረገ ይገኛል ብለዋል። በዝግጅቱም በመጀመሪያ ዙር 85000 ኩንታል ዩሪያ ማዳበሪያ ቀርበዋል። በዞኑ የመስኖ ልማት ስራዎች 32000 ሄክታር መሬት በሽንኩርት ድንችና የተለያዩ ምርቶች በማልማት 5 ሚሊዮን ኩንታል ምርት ለማግኘትም አቅደዋል ብለዋል። በዚህም የተጠናከረ የመስኖ ልማት ስራ ወራሪው ቡድን ያዳከመውን የግብርና ምርት ለማካካስ ይቻላልም ብለዋል። አርሶ አደሩ ወቅቱን ካልጠበቀ ዝናብ ራሱን ለመከላከል የደረሱ ሰብሎችን በጊዜው እንዲሰበስብ ጥሪ ቀርበዋል። ኢትዮጵያን ለማሻገር መንገዱን ከሽብርተኛው የህወሓት ቡድን ማጽዳት እንደሚያስፈልግ ተገለጸ። ክራም አብዱ ተጨማሪ አለው። ኢትዮጵያ የብልጽግና ተስፋውን ማለምለም ስትጀምር በክፉ የተነሱባት የውስጥና የውጭ ጠላቶች ከመቼውም ጊዜ በላይ ፈተና ሆነውባታል። ከጉያዋ የበቀለውና ለግማሽ ምዕተ ዓመታት ሰቅዞ የያዛት አሸባሪው ህወሓት ዛሬም ከመንገዷ ላይ ቆሞ ከጉያዋ የበቀለ ክፉ አረም ሆኖባታል። ይህንን ምቹ አጋጣሚ ያገኙት የውጭ ጠላቶችም በተለያዩ አጋጣሚዎች እጃቸውን ለማስገባት እንቅልፍ አጥተው ሌት ተቀን እየሰሩ ይገኛሉ። የህወሓት ቡድን ኢትዮጵያን የማጥፋት ውጥን የጀመረው ገና ከምስረታው ጀምሮ ነው። ላለፉት 50 ለሚጠጉ ዓመታት የኢትዮጵያ ፖለቲካ
እረፍት አልባ እንዲሆን አድርጓል። ከመነሻው ጀምሮ በትግራይ ህዝብ ጉያውስ በመወሸክ እንደ ክፉ ጠላት ኢትዮጵያን ሲያደማም ኖሯል። እነዚህ ኃይሎች ከመጀመሪያዎቹ የትግል ዘመናቸው የትግራይን ህዝብ ነጻ እናወጣለን በሚል ሐሳብ ሲያራምዱ ቢቆዩም በኋላ ላይ ግን ሐሳባቸውን በመለወጥ መላውን ኢትዮጵያ ለ27 ዓመታት ሲዘርፉ ኖረዋል። እነዚህ ቡድኖች እድሜ ዘመናቸውን ሁሉ በትግራይ ህዝብ ስም ሲሙሉና ሲገዘቱ የሚታዩ ሲሆን፣ በሌላ በኩል ደግሞ በዋናነት ለችግርና ለመከራ የሚዳርጉትም ይህንኑ ህዝብ ነው። በዚህም መሰረት በመጀመሪያ ለ17 ዓመታት በነበረው ጦርነት የትግራይ ህዝብ ልጆቹን ሲገብር ኖረ። ከዚያ በ27 ዓመታት የአገዛዝ ዘመናቸው ደግሞ በስሙ ሲነግር ኖረ። በዚህ ወቅት ጥቂት የጁንታው አባላት ዋጋ ያስከፈሉትን ህዝብ ሙሉ ለሙሉ ረስተው በሌብነት ባህር ውስጥ ተዘፍቀዋል። ፌስቡክ ህውከት አባባሽ የፋኖ አካውንቶች ላይ እርምጃ አልወሰደም በሚል ወቀሳ ተሰነዘረበት። ፈቲያ ኗር ተጨማሪ አለ። ግዙፉ የማህበራዊ ትስስር መድረክ ፌስቡክ በአማራ ክልል እንደሚንቀሳቀስ የሚነገርለት ፋኖ ከተሰኘው ታጣቂ ቡድን ጋር ግንኙነት አላቸው የተባሉና ሁከት አባባሽ ጥሪዎች ሲያዘምቱ በነበሩ አካውንቶች ላይ መረጃ እያለው እርምጃ አልወሰደም በሚል ወቀሳ ተሰንዝሮበታል። ሁከት ቀስቃሽ ናቸው የተባሉት ከፋኖ ጋር ግንኙነት አላቸው የተባሉት የፌስቡክ አካውንቶች አንዳንዶቹ መቀመጫቸውን ጎረቤት ሀገር ሱዳን ባደረጉ ሰዎች የሚተዳደር መሆኑ የተገለጸ ሲሆን፣ እነዚህ አካውንቶች የትጥቅ ትግልን የሚያበረታቱ መልእክቶችን ከማሰራጨት ባሻገር ምልመላና የገንዘብ መዋጮ ይሰበስብባቸው እንደነበር ሲኤኤን ተመልክቻለሁ ያለውን ለአሜሪካ ህግ መምሪያ ምክር ቤት ከቀረቡት ምስጢራዊ የኩባንያው ሰነዶች መካከል ዋቢ አድርጎ ዘግቧል። ኩባንያው ኢትዮጵያን ለግጭት በከፍተኛ ደረጃ ተጋላጭ የሆኑ ሀገራት በሚለው ምድብ ቢያስቀምጣትም የኩባንያው ሰራተኞች ፌስቡክ በኢትዮጵያ ለግጭት አባባሽነት እየዋለ ስለመሆኑ ላቀረቧቸው ጥቆማዎች ግን ኩባንያው ምላሽ እንዳልሰጠ ከሰነዶች መረዳት መቻሉንም ዘገባው አመልክቷል። ሰነዶቹ የውጭ መንግስታትና ድርጅቶች በኢትዮጵያ የጥላቻ ንግግርና ግጭትን ለመስበክና ለማሰራጨት ፌስቡክን እንደተጠቀሙበት ያሳያሉ ነው የተባለው። ፌስቡክ ኩባንያ ከዚሁ ጋር በተገናኘ በቅርቡ ከቀድሞ ሰራተኛው ኢትዮጵያን ጨምሮ በአንዳንድ ሀገራት የሐሰተኛ መረጃ ስርጭትን መክታት እየቻለ አላስቆመም የሚል ውንጀላ እንደቀረበበት አይዘነጋም። ይህንኑ ለሁለት ዓመታት ያህል በኩባንያው የሰሩት የዳታ ሳይንቲስቷ ፍራንሲስ ሀውገን በአሜሪካ ህግ አውጪ ኮሚቴ ፊት ቀርበው ተናግረዋል። እንደ ቀድሞ የኩባንያ ባልደረባ ከሆነ ፌስቡክ በተለይም ከእንግሊዝኛ ውጪ ባሉ ቋንቋዎች የሚሰራጩ ሐሰተኛ መረጃዎችንና የጥላቻ ንግግሮችን በአግባቡ አይቆጣጠርም። ኩባንያው የጥላቻ ንግግርን ከመቆጣጠር ይልቅ ትልቅ ትኩረት የሚሰጠው ለሚያስገባው ትርፍ እንደሆነም ሰራተኛው አክለው ገልጸው ነበር። ፌስቡክ የሚያሰራጫቸውን መልእክቶቹን በስርዓት አልተቆጣጠረውም የተባለው ፋኖ የተሰኘው ይህ መደበኛ ታጣቂ ቡድን በትግራይ ክልል ተቀስቅሶ አንድ ዓመት ሊደፍን በቀረበው ጦርነት በትግራይ ተወላጆች ላይ ግድያ፣ ማፈናቀልና ሌሎች ዘግናኝ የመብት ጥሰቶችን ፈጽሟል በሚል አምነስቲ ኢንተርናሽናልን ጨምሮ በሌሎችም ዓለም አቀፍ የሰብአዊ መብት ተቋማት ውንጀላ የሚቀርብበት እንደሆነም ተገልጿል። ተመልካቾቻችን፣ መጨረሻው ዳርግ ነው። የሀገር ውስጥ ዜና ስናልፍ ቻይና ለኢትዮጵያ ምስጋና አቀረበች። ኢትዮጵያ ለቻይና ያደረገችው መቼም ቢሆን እንደማይረሳ የቻይና ኤምባሲ አስታውቋል። ነቢላ በድሩ ዝርዝር አላት። ቻይና ከዛሬ 50 ዓመታት በፊት የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ አባልነትን ድጋሚ ስታገኝ ኢትዮጵያ የድጋፍ ድምጽ በመስጠቷ ምስጋና አቀረበች። ቻይና ከዛሬ 50 ዓመታት በፊት የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ቋሚ አባልን በድጋሚ ስታገኝ ኢትዮጵያ የድጋፍ ድምጽ በመስጠቷ ምስጋና አቀረበች። በአዲስ አበባ የሚገኘው የቻይና ኤምባሲ ባወጣው መግለጫ ቤጂንግ የጸጥታው ጥበቃ ምክር ቤት ቋሚ መቀመጫዋን ያገኘችበት 50ኛ ዓመት አስመልክቶ ኢትዮጵያን አመስግኗል። ቻይና በተመድ የጸጥታው ጥበቃ ምክር ቤት ህጋዊ መቀመጫ ይኑራት ወይስ አይኑራት የሚል ውሳኔ ሲሰጥ ኢትዮጵያ ድጋፍ በመስጠቷ ነው ቤጂንግ ያመሰገነችው። ቤጂንግ አባል ስትሆን ድጋፍ ከሰጡ 76 ሀገራት አንዷ ኢትዮጵያ መሆኗን የጠቀሰው ኤምባሲው ኢትዮጵያ ለቻይና ያደረገችው መቼም ቢሆን እንደማይረሳ ገልጿል። ቻይና በማደግ ላይ ያለች ግዙፍ ሀገር በመሆኗ በመንግስታቱ ድርጅት የሚኖራት ውግንና ኢትዮጵያን ጨምሮ በማደግ ላይ ላሉ ሀገራት መሆኑን ገልጻለች። የቻይናው ፕሬዚዳንት ሺጂንፒንግ ቤጂንግ በጸጥታው ምክር ቤት ቋሚ መቀመጫ ያገኘችበት 50ኛ ዓመት በማስመልከት በሰጡት መግለጫ በወቅቱ ቻይና ጎን ለቆሙ ሀገራት በሙሉ በሀገሪቱ ህዝብና መንግስት ስም ላመሰግን ወዳለሁ ብለዋል። ሀገሪቱ በወቅቱ ከፍትህ ጎን ስለቆሙ ተገቢውን ክብርና እውቅና ሊያገኙ ይገባል ሲሉም ፕሬዚዳንቱ ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ የተከታተላችሁ የምትገኙት ጄሎ ቲቪ ጄሎ 45 የመረጃ ሰዓታችን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በድጋሚ አብራችሁን ቆዩ።